ሰላም ጤና ይስጥልኝ። ማወቅ ያለባችሁ YouTube ትሪክ 2 ዛሬ ከማሳያችሁ ትሪክ ላይ ቪዲዮ ላይ ያሉትን እያንዳንዱ ንግግሮችን ከደቂቃው ጋር እያመዛዘናችሁ መከታተል ከፈለጋችሁ እጅግ በጣም ቀላል የሆነ ነገር ላሳያችሁ። ስለዚህ ምንድነው ከዚህ ጋር እንመጣለን። 3 ዶት በተኗን እንነካለው። ከዛ በኋላ ሾው ትራንስክሪፕት የምትለዋን ብቻ ነው ክሊክ ማድረገው። ይሄን ካደረኩ በኋላ ቪዲዮን አስጀምራለሁ። Warren Buffett is the greatest investor of all time. If you had put $1,000 into his investment company when it started, it would be worth over $30 million today. Such returns can seem unrealistic, but how did Buffett actually do it? The answer is, he understands what most people don't, and is sticking to a few key principles that you can implement in your everyday life. Keep watching, because by the end of this video, you will learn all of them. እንዳያችሁት ወዳጆቼ እንግዲህ ከዚህ ጋር ትራንስክሪፕቷ በቀይ በኩል አለች ማለት ነው። እያንዳንዱ ንግግር ከጽሁፍ ጋር አንዳንድ አክሰንቶች ላይሰሙን ይችላሉ ማለት ነው። ሆኖም ግን የእንግሊዘኛውን ክፍተት ካለ ይሄኛው ነገር እጅግ በጣም ይረዳናል ማለት ነው። ትራንስክሪፕቱን እያንዳንዱ ከሰከንዱ ከደቂቃው ጋር አገናዝቦ ንግግሩን ያቀርብልናል ማለት ነው። ጤና ይስጥልኝ።